ውድ የፈታ ቤተሰቦች ከልብ የመነጨ የከበረ ሰላምታ በያላችሁበት ይድረሳችሁ። የምሽቱን መረጃ አሰናድተን ተገኝተናል። መረጃውን በማስተዋወቅ እንጀምር። የኢትዮጵያ መንግስት በቀይ ባህር ከገጠመው ከባድ አጣብቂኝ ጋር በተያያዘ ለአንድ ወሳኝ ጉዳይ ፊቱን ወደ ቻይና አዙሯል። አሁን ለገጠመው እጅግ አስቸጋሪ ፈተና መፍትሄ ተብሎ የተወሰደ ነው። ከዚሁ ጋር በተያያዘም የተፈጠረውን ሁኔታና መንግስት ከቻይና የፈለገውስ መፍትሄ ምንድን ነው የሚለውን በተመለከተ ጥንቅራችን የሚያደርሳችሁ መረጃ አለ። በራያ አላማጣ ወረዳ ከቅዳሜ ጀምሮ እስከ ዛሬ የተኩስ ልውውጥ እየተደረገ ነው። የህወሓት ታጣቂ ከአላማጣ ከተማ 3 ኪሎ ሜትር ላይ ደርሷል። ተጨማሪ ከተማ መያዙ ሲነገር ሁለቱም አካላት አንዳቸው አንዳቸው ላይ ጣታቸውን እየቀሰሩ ነው። መረጃው ዝርዝር አለው። ግዙፎቹ ሁለት የስኳር ፋብሪካዎች ባልተጠበቀ ሁኔታ ከስራ ውጪ መሆናቸውን የሚያመለክት አንድ መረጃ ወጥቷል። የተፈጠረውን ክስተት በተመለከተ አጠር ያለ መረጃ አለን። የዩኒቨርሲቲ ተማሪዎችን ዛሬም ድረስ ጭንቅ ውስጥ የከተተው የኢትዮጵያ ንግድ ባንክ የሲስተም ችግር ዘረፋ ዛሬም ድረስ ብዙ ጣጣ ይዞ ቀጥሏል። መረጃውን ይዘነዋል። ብሔራዊ ባንክ የባንክ ብድሮች በጥቂት ተበዳሪዎች እጅ ተከማችተው እንደሚገኙ ያመለከተበት ሪፖርት እያነጋገረ ነው። በአገሪቱ ያሉት ሁሉም ባንኮች እስካለፈው ዓመት ሰኔ መጨረሻ ድረስ በስራ ላይ ከዋሉት አጠቃላይ 1.9 ትሪሊየን ብር ብድር ውስጥ አብዛኛውን ያበደሩት ለ10 ተበዳሪዎች መሆኑ ጉዳስ ብሏል። መረጃውን እናደርሳለን። እስከ ጥንቅራችን ፍጻሜ አብራችሁ እንድትቆዩ በአክብሮት እየጋበዝን የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ ለማለት ወደድን። ወደ ዝርዝሩ አለፍን። አርሚ 24 ራያን አላማጣን ለመቆጣጠር የከፈተው ውጊያ፣ የራያው ትንቅንቅ። የአማራና ትግራይ ክልሎች ከሚወዛገቡባቸው የራያ አካባቢዎች አንዱ በሆነው ራያ አላማጣ ወረዳ የህወሓት ኃይሎች በከፈቱት ጥቃት ከቅዳሜ እስከ ዛሬ የቆየ የተኩስ ልውውጥ መደረጉን የአካባቢው ባለስልጣናትና ነዋሪዎች ሲናገሩ፣ የደቡባዊ ትግራይ ዞን በበኩሉ ግጭቱ የተፈጠረው ታጣቂዎች በትግራይ ሚሊሻዎች ላይ ተኩስ በመክፈታቸው መሆኑን ገልጿል። ከየካቲት ወር ጀምሮ በተደጋጋሚ የተኩስ ልውውጥ እየተደረገባቸው ካሉት የራያ ወረዳዎች አንዱ በሆነ ራያ አላማጣ የተኩስ ልውውጡ በድጋሚ አገረሸው ባለፈው ቅዳሜ ሚያዝያ 5 2016 ዓ.ም ከቀኑ 5 ሰዓት ገደማ ጀምሮ መሆኑን የወረዳው ዋና አስተዳዳሪ አቶ ሞላ ደርበውና የአላማጣ ከተማ ከንቲባ አቶ ኃይሉ አበራ ተናግረዋል። ባለስልጣናቱ የህወሓት ኃይሎች በማለት የሚጠሯቸው ታጣቂዎች ተኩስ የከፈቱት በወረዳው አዲስ ብርሃን በቀድሞ ስሙ ለአላይ ድዩ በተባለ ቀበሌ መሆኑን ገልጸዋል። ቅዳሜ የነበረው ተኩሱ ድም ቀጥሎ እንደዋለና ዛሬ ጠዋትም የተኩስ ልውውጥ ሲደረግ እንደነበር የወረዳው ዋና አስተዳዳሪ አቶ ሞላና አንድ ነዋሪ ተናግረዋል። በትግራይ ክልል የደቡባዊ ትግራይ ዞን ዋና አስተዳዳሪ የሆኑት አቶ ሀፍቱ ኪሮስ ቅዳሜና እሁድ የፕሪቶሪያ ስምምነት እንዲተገበር የሚጠይቁ የራያ አካባቢ ተፈናቃዮች ረጅም ርቀት በእግራቸው በመጓዝ ሰልፍ ማድረጋቸውን አስታውሰዋል። ከመሆኒና ከማይጨው ከተሞች በመነሳት የተደረጉ ሰልፎች የመከላከያ ሰራዊት ኬላ እስከሚገኝባቸው አካባቢዎች የተደረጉ መሆናቸውን ጠቅሰዋል። አቶ አፍቱ ድምጻችንን እያሰማን ባለንበት ወቅት ታጣቂዎች ታኦ ከሚባል አካባቢ ተሰባስበው የእኛ ሚሊሻዎች ወዳሉበት አካባቢ መጥተው ለተኩስ የተጋበዙበት ሁኔታ ተፈጠረ ሲሉ በሁለቱ አካላት መካከል ለተደረገው የተኩስ ልውውጥ ምክንያት የሆነውን ክስተት ጠቅሰዋል። ይህን ተከትሎ ግጭቶች መፈጠራቸውን የሚናገሩት የደቡባዊ ትግራይ ዞን ዋና አስተዳዳሪ ከእኛ ሚሊሻዎች ጋር ግጭት ተፈጠረ፣ ከእኛ በኩል የነበሩት ሚሊሻና ፖሊስ ናቸው፣ ሌላ ምንም ሌላ ዓላማ የነበረው አይደለም ብለዋል። የዚህን ተቃራኒ የሚናገሩት የራያ አላማጣ ባለስልጣናት በበኩላቸው ተኩስ የተከፈተው አርሚ 24 ከተባለ የህወሓት የሰራዊት ክፍል ውስጥ 3 ክፍለ ጦሮች በአካባቢው ላይ ተሰማርተው እንደሆነ ገልጸዋል። የአላማጣ ከንቲባ አቶ ኃይሉ በበኩላቸው አካባቢው ላይ ተሰማሩት አክሱም፣ አልጋነሽና ዮሐንስ ክፍለ ጦሮች መሆናቸውን ተናግረዋል። የወረዳ ዋና አስተዳዳሪ አቶ ሞላ በበኩላቸው 3 ክፍለ ጦር ይዞኛ ላይ ኦፕሬሽን እያደረገ ያለው አርሚ 24 ነው። አርሚ 44 እና 24 ነበሩ። በታች በኩል ያለው አርሚ 44 በባላ ወረዳ በኩል ምንም አልተጠጋም። አርሚ 24 ግን አክሱም ክፍለ ጦር ከኛ ሚሊሻ ጋር እየተጋጨ ነው ብለዋል። ተኩስ የከፈተው ከባድ መሳሪያዎችን በመጠቀም መሆኑንም ባለስልጣናቱ ገልጸዋል። የአላማጣ ከንቲባ አቶ ኃይሉ ታጣቂዎች ብሬል፣ ዲሽቃና ስናይፐር መጠቀማቸውን የተናገሩ ሲሆን የወረዳ ዋና አስተዳዳሪ አቶ ሞላም ዲሽቃ በተባለው የቡድን መሳሪያ ተኩስ መከፈቱን ተናግረዋል። አንድ ነዋሪ በበኩላቸው ዛሬ 4 ሰዓት ገደማ ላይ ዲሽቃና መትረየስ ተኩስ ድምፅ መስማታቸውን አስረድተዋል። የደቡባዊ ትግራይ ዞን ዋና አስተዳዳሪ አቶ ሀፍቱ ግን ይህን አስተባብለዋል። ይህ ነገር በሰላማዊ መንገድ ይፈታ እያልን ባለንበት ሰዓት ሌላ ኃይል ልንጠቀም የሚያስችለን ምንም ምክንያት የለም ብለዋል። እንደ ዲሽቃ ያሉት የቡድን መሳሪያዎች ጥቅም ላይ ያዋሉት በተቃራኒ ወገን በሚገኙት የአካባቢው ታጣቂዎች መሆኑንም ተናግረዋል። የራያ አላማጣ ባለስልጣናትና ነዋሪዎች ከትግራይ ክልል መጥተዋል የሚሏቸው ታጣቂዎች አዲስ ብርሃን የተባለውን ቀበሌ መቆጣጠራቸውን የተናገሩ ሲሆን በዛሬው ዕለት ደግሞ ጋርጃሌ የተባለ አካባቢ መያያዙን ጠቅሰዋል። የራያ አላማጣ ወረዳ ዋና አስተዳዳሪ አቶ ሞላ መከላከያው ትንኮሳ እንዲፈጠር አልፈለገም፣ እባካችሁ እያለ እንደ ልመና ነው የያዘው። እየተጠየቁ ያለው እንደ ግዴታ አይደለም፣ እነሱ ግን ኃይላቸውን እያጠናከሩ እያስገቡ ነው ያለው። እኛም በተለይ በትላንትናው ዕለት ጋርጃሌ ከተማ ሊይዙብን ስለሆነ የምንችለውን ኃይል በሙሉ አሟጠን ብዙ ሞከርን፣ አልተቻለም ብለዋል።
አሁን አላማጣ ከተማ ሊገቡ 3 ኪሎ ሜትር ነው የቀራቸው ያሉት ዋና አስተዳዳሪው የአካባቢው ሚሊሻ ያለው ኃይል ባለመመጣጠኑ ምክንያት አፈግፍጎ ተኩስ መቆሙን ገልጸዋል። ከቅዳሜ ዕለት ጀምሮ በነበረው የተኩስ ልውውጥ አንድ ሰው ሕይወት ሲያልፍ ቁጥራቸው በውል ያልታወቀ ሰዎች መቁሰላቸውን ባለስልጣናቱና ነዋሪዎች ተናግረዋል። ሕይወቱ ያለፈው ግለሰብ ሚሊሻ እንደሆነ አንድ የአካባቢው ነዋሪ ተናግረዋል። የደቡባዊ ትግራይ ዞን ዋና አስተዳዳሪ አቶ አፍቱ ቅዳሜ ዕለት ተከፍቶብናል ባሉት ተኩስ የተጎዳ ሰው ስለመኖሩ ለቀረበላቸው ጥያቄ በዚህ ጉዳይ ላይ ብዙ ማስተያየት ባልሰጥ ደስ ይለኛል የሚል ምላሽ ሰጥተዋል። የሰሜን ኢትዮጵያ ጦርነት መቀስቀሱን ተከትሎ በአማራ ክልል ስር የገቡት አወዛጋቢ አካባቢዎች ጉዳይ መፍትሄ የሚያገኘው በህዝበ ውሳኔ እንደሆነ የፌዴራል መንግስት መግለጹ ይታወሳል። ጉዳዩን ለመፍታትም ከፌዴራል መንግስት እንዲሁም ሁለቱ ክልሎች ከፍተኛ አመራሮች ያሉበት አብይ ኮሚቴ ስራ ላይ መሆኑን የፌዴራል መንግስት አስታውቆ ነበር። ከሁለት ሳምንት በፊት ጋዜጣዊ መግለጫ የሰጡት የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ በአማራ አዋሳኝ አካባቢዎች ላይ በትግራይ በኩል የሚታየው አዝማሚያ የፕሪቶሪያውን ስምምነት የሚጥስ እንደሆነ ተናግረው ነበር። ዶክተር ለገሰ ወሰንን በኃይል እናስከብራለን የሚል አካሄድ የትግራይን ህዝብ ለሌላኛው ዙር ስቃይና እንግልት የሚዳርግ ነው ሲሉም በዚህ መግለጫቸው አሳስበው ነበር። ዘገባው የቢቢሲ ነው። በተከታዩ መረጃችን በቀይ ባህር ጉዳይ መንግስት ፊቱን ወደ ቻይና ዞረ። የኢትዮጵያ መንግስት በቀይ ባህር በኩል ለገጠሙ ችግሮች አንድ ወሳኝ ምክርን እየመከረ ነው። የዚህ ወሳኝ ምክር አካል የሆነችው ቻይና መሆኗ ታውቋል። ጉዳዩ መንግስት በቀይ ባህር መስመር ከጊዜ ወደ ጊዜ እየገጠመው ካለው ከባድ ፈተና ጋር የተያያዘ መሆኑን የታወቀው የየመን ሁቲ ታጣቂዎች በቀይ ባህር መስመር የንግድ መርከቦች ላይ እያደረሱት ያለው ጥቃት በዓለማችን እጅግ ግዙፍ የተባለው የጭነት መርከብ ኩባንያዎች በቀይ ባህር ምልልስ ከማድረግ ተቆጥበዋል። ይህም የቀጠናው ሀገራትን የሸቀጦች ገቢንና ውጭን በከፍተኛ ደረጃ እየጎዳ ሲሆን፣ ኢትዮጵያም ቢሆን በቀይ ባህር ቀጠና ውስጥ የምትገኝ በመሆኗ የውጭ ገቢ ንግዷ ከባድ ፈተና ከገጠመው ዋላ ድር ብሏል። መንግስት ካለው የቀይ ባህር ፈተና ጋር በተያያዘ የንግድ መርከቦችን እንደቀደመው ጊዜ እንደ ልብ ማግኘት ባለመቻሉ በቀይ ባህር ዳርቻ ከሚገኙት የጅቡቲ ወደቦች የግድ ወደ ኬንያ ሞምባሳና በግንባታ ላይ ወደሚገኙት የሞምባሳና በግንባታ ላይ ወደሚገኘው ላሙ ወደብ ማማተር ግድ ብሎታል። የኬንያ ሁለቱም ወደቦች የሚገኙት በቀይ ባህር ዳርቻ ሳይሆን በህንድ ውቅያኖስ ላይ ነው። ሆኖም የወደቦቹ ብቃት አናሳ መሆንና ወደቦቹን ከኢትዮጵያ ጋር የሚያገናኙት የግንኙነት መስመሮች ደካማነት መንግስት ሁለቱን ወደቦች በአማራጭነት መጠቀምን ብዙም በአማራጭነት እንዳይገፋበት ያደረገው መሆኑን መረጃዎች ያመለክታሉ። በዛሬው ዕለት አዲስ ስታንዳርድ ባስነበበው መረጃ እንዳመለከተው ከሆነ መንግስት በቀይ ባህር ያለውን የንግድ መርከቦች ምልልስ መፍትሄ ለመስጠት የመጨረሻ አማራጭ አድርጎ የወሰደው የንግድ መርከቦችን መግዛት ነው። እንደ ዘገባው ከሆነ በዚህም የኢትዮጵያ መንግስት ከቻይና መርከብ አምራች ኩባንያዎች ጋር ምክክር ጀምሯል። ኢትዮጵያ እስካሁን ባለው ሁኔታ ከ11 ያላነሱ መርከቦች አሏት። መርከቦቹን በኃላፊነት እንዲያስተዳድር በህግ የተሰጠው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ነው። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ከአሁን ቀደም በተናጠል ሲንቀሳቀሱ የነበሩ አራት ድርጅቶችን ማለትም የኢትዮጵያ ንግድ መርከብ አክሲዮን ማህበር፣ የባህርና ትራንዚት አገልግሎት ድርጅት፣ የደረቅ ወደብ አገልግሎት ድርጅትና ኮሜት ትራንስፖርት አክሲዮን ማህበርን በ2004 ዓ.ም በማዋሃድ የተቋቋመ መንግስት የልማት ድርጅት ነው። ድርጅቱ የሀገሪቱን የገቢና ወጪ እቃዎች በባህር ያጓጉዛል። ኩባንያው በስሩ የሚያስተዳድራቸውና ንብረትነታቸውም የኢትዮጵያ የሆኑ ባህር ዳር፣ ሐዋሳ፣ ሸበሌ፣ ጊቤ፣ አሶሳ፣ ሐረር፣ ፊንፊኔ፣ ጋምቤላ፣ ጅጅጋ፣ መቀሌና ሰመራ የተባሉት መርከቦች አሉት። መርከቦቹ ደረቅ ጭነትና ነዳጅ ጫኝ ተብለው ለሁለት የተከፈሉ ናቸው። አገሪቱ ወደብ አልባ በመሆኗ እና በአሁኑ ሰዓትም የመርከቦች የጭነት ዋጋ በከፍተኛ ደረጃ እየናረ በመሆኑ የኢትዮጵያ የመርከብ ጭነት አገልግሎት የህይወት ጉዳይ ተደርጎ ነው የሚታየው። ከግማሽ ምዕተ ዓመት በላይ ባስቆጠረው የድርጅቱ አገልግሎት የኢትዮጵያ መርከቦች ከቀይ ባህር እስከ ሰሜን አውሮፓና እንግሊዝ አካባቢዎች፣ ሰሜን ምስራቅ አውሮፓ፣ ሜዲትራኒያንና አድሪያቲክ፣ መካከለኛ ምስራቅ አካባቢዎች፣ ሩቅ ምስራቅና ደቡብ ምስራቅ እስያ፣ የመንና ባህረ ሰላጤ አካባቢዎች ድረስ በስፋት አካተው ይንቀሳቀሳሉ። ወደ ቀጣዩ መረጃ ስናመራ ግዙፎቹ ፋብሪካዎች ስራ አቆሙ። ግዙፎቹ የስኳር ፋብሪካዎች በአስገዳጅ ሁኔታ ስራ አቁመዋል። ፋብሪካዎቹ በደቡብ ክልል የሚገኙት ኦሞ ኩራዝ ቁጥር 2 እና ቁጥር 3 የስኳር ፋብሪካዎች ናቸው። ኦሞ ኩራዝ ቁጥር 2 እና ኦሞ ኩራዝ ቁጥር 3 ስኳር ፋብሪካዎች የሚገኙበት አካባቢ ከአየር ንብረት ጋር በተያያዘ በአመት ሁለት ጊዜ የክረምት ወራት ያላቸው በመሆኑ የምርት ወቅታቸውን በአመት ሁለት ጊዜ ቢሆንም በዘንድሮ አመት በአካባቢው በተከሰተው ያልተጠበቀ ዝናብ ፋብሪካዎቹ ስራ ማቆማቸውን የኢትዮጵያ ስኳር ኢንዱስትሪ ግሩፕ የህዝብ ግንኙነትና ተሳትፎ ክፍል ኃላፊ አቶ ወረታ ደመቀ መረጃውን አድርሰውኛል ሲል አህዱ ሬዲዮ ባሰራጨው ዘገባ አመልክቷል። ኃላፊው በዚሁ ማብራሪያቸውን በዘንድሮ አመትም ባልተለመደ ሁኔታ ያልተጠበቀ ዝናብ በማጋጠሙ ሁለቱም ፋብሪካዎች ኦሞ ኩራዝ ቁጥር 2 ከጥር 2010 ዓ.ም እስከ መጋቢት 21 ቀን 2016 ዓ.ም እንዲሁም ኦሞ ኩራዝ ቁጥር 2 ስኳር ፋብሪካ እስከ መጋቢት 27 ቀን 2016 ዓ.ም ድረስ ሲያመርቱ ቆይተው አሁን ላይ የምርት ሂደታቸውን እንዳቋረጡ ገልጸዋል። የፋብሪካዎቹ ከምርት ውጪ መሆን በአገሪቱ የስኳር ምርት አቅርቦት ላይ ምን ያህል አሉታዊ ተጽዕኖን እንደሚያስከትል በዘገባው አልተመለከተም። ኦሞ ኩራዝ ቁጥር 2 ስኳር ፋብሪካ በያዝነው ዓመት ሰኔ ወር መጨረሻ እንዲሁም
የዚሁ ተከታይ የሆነው ኦሞ ኩራ 3 በሐምሌ ወር መጀመሪያ ቀናት እንደገና ወደ ሁለተኛ የምርት ወቅታቸው ይገባሉ ተብሎ እንደሚጠበቅም የኢትዮጵያ ስኳር ኢንዱስትሪ ግሩፕ ያስታወቀ መሆኑን በዘገባው ተመላክቷል። በቀጣይ መረጃችን የብሔራዊ ባንክ አስደንጋጭ ሪፖርት። ብሔራዊ ባንክ ይፋ ባደረገው የፋይናንስ ስታቢሊቲ ሪፖርት የባንክ ብድሮች በጥቂት ተበዳሪዎች እጅ ተከማችተው እንደሚገኙ ገልጿል። በአገሪቱ ያሉት ሁሉም ባንኮች እስካለፈው ዓመት ሰኔ መጨረሻ ድረስ በስራ ላይ ከዋሉት አጠቃላይ 1.9 ትሪሊየን ብር ብድር ውስጥ 23.5 በመቶን ያበደሩት ለ10 ተበዳሪዎች እንደሆነ በሪፖርቱ መገለጹ አነጋጋሪ ሆኗል። ከፍተኞቹ 10 ተበዳሪዎች ከአጠቃላይ ባንክ ብድር መጠን ውስጥ በ2014 ዓ.ም መጨረሻ ላይ ከነበረው 18.7 በመቶ ነው በ2015 ዓ.ም መገባደጃ ላይ ወደ 23.5 ያደገ ነው ተብሏል። የባንክ አገልግሎቶችና የፋይናንስ ዘርፉ በተወሰኑ ዘርፎች አካባቢዎችና በጥቂት ተበዳሪዎች ላይ ብቻ በከፍተኛ መጠን ተከማችቶ የሚገኝ መሆኑን ጥናት በማድረግ እንደተደረሰበትና ውጤቱም ድንጋጤ መፍጠሩን የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ባለፈው ሳምንት በአንድ መድረክ እንዲሁ ገልጸዋል። ስማቸው እንዳይጠቀስ የፈለጉና ለሪፖርተር ቃል የሰጡ አንድ የብሔራዊ ባንክ የስራ ኃላፊ እንደገለጹት ተበዳሪዎች ከሁሉም ባንኮች ጋር በአንድ ጊዜ እየሰሩ የሚያንቀሳቅሱት የንግድ ስራ ቢበላሽ ብድር የሰጧቸውን ሁሉንም ባንኮች በአንድ ጊዜ ችግር ውስጥ ሲከቱ በተደጋጋሚ ታይቷል ብለዋል። በሁሉም ባንኮች በሚባል ደረጃ ከፍተኛ ተበዳሪ የሆኑ አንድ አይነት ሆነው እናገኛቸዋለን ያሉት ኃላፊው ይህን አይነት የክምችት ችግር ከመቆጣጠር አንጻርም ብሔራዊ ባንክ ያልሰራበት ዘርፍ እንደሆነ ተናግረዋል። አሁን የባንኮችን ሀብት እየተጠቀሙበት ያሉት በጣት የሚቆጠሩ መሆናቸውንም ገልጸዋል። ወደ ቀጣይ ርዕሳችን ስንወስዳችሁ የንግድ ባንክ የገንዘብ ዝውውር ጣጣ ሊለቃቸው ያልቻለ ተማሪዎች። የኢትዮጵያ ንግድ ባንክ ከሳምንታት በፊት ካጋጠመ የሲስተም ችግር ጋር በተያያዘ በሚሊዮኖች የሚቆጠር ብር ወጪ የሆነበት ሲሆን ከዚሁ ጋር በተያያዘም ገንዘቡን በተለያየ መንገድ ያወጡና ወደ ሌሎች ባንኮች ያዛወሩ ተማሪዎች ዛሬም ድረስ ከባድ አጣብቂኝ ውስጥ መውደቃቸውን ቢቢሲ በዛሬው ዕለት ባሰራጨው ዘገባ አመልክቷል። ባንኩ ባለፉት ሳምንታት ደግሞ የወሰዱትን ብር ለመመለስ ፈቃደኛ ያልሆኑ ናቸው ያላቸውን ደንበኞቹን ስምና ፎቶ የበይነመረብ ገጽ ላይና በቅርንጫፎቹ አማካኝነት ይፋ ሲያደርግ መቆየቱን ያመለከተው ቢቢሲ ይህንንም ተከትሎ የወሰዱትን የተለያየ መጠን ያለው ገንዘብ ለተለያዩ ዓላማዎች ያዋሉና ወደ ሌሎች ባንኮች ያዘዋወሩ የዩኒቨርሲቲ ተማሪዎች ለመውጣት ካልቻሉበት አጣብቂኝ ውስጥ መግባታቸውን ነግረውኛል ሲል ቢቢሲ በዛሬው ዘገባው አመላክቷል። ቢቢሲ አማርኛው ድረገጽ በዚሁ ዘገባው አንዳንዶች ለትምህርት ወደ ክፍል መግባት ከመቆም ጀምሮ ከዩኒቨርሲቲያቸው የተሰወሩ እንዳሉና ሌሎች ደግሞ በዚህ ሁኔታ ወደ ቤተሰቦቻቸው የመመለሳቸው ነገር አሳስቧቸዋል ሲልም ነው ያስታወቀው። ሰለሞንና አህመድ በተለያዩ የመንግስት የከፍተኛ የትምህርት ተቋማት ውስጥ ተማሪ ናቸው። ስማቸው እንዳይገለጽ ስለጠየቁ ስማቸው ተቀይሯል ያለው ቢቢሲ ሰለሞንና አህመድ አርብ ምሽት መጋቢት 6 ቀን 2016 ዓ.ም በሚማሩበት ዩኒቨርሲቲ በተለያየ ሁኔታ ውስጥ ሆነው ነበር ካላቸው ገንዘብ በላይ ያለ ችግር ማዘዋወርና ከመክፈያ ማሽኖች ማውጣት እንደሚቻል የሰሙት። የወሬው መነሻ ከሌላ ዩኒቨርሲቲ ከመጣ የስልክ ጥሪ ሳይሆን እንደማይቀር ሁለቱም ይገምታሉ። ለወትሮ በትምህርትና በእግር ኳስ ውይይቶች የሚጠመዱት ተማሪዎች ወሬያቸው ሁሉ ስለ ብር ሆኖ ነበር ይላሉ ለቢቢሲ ሲናገሩ። የሰሙት ወሬ እውነት ነው አይደለም በሚል ሞከሩ፣ ሰራላቸው። በኋላም በቀጥታ ወደ ስራ ገባን፣ ከጓደኞቻችን ጋር ብር መላላክ ጀመርን ይላል ሰለሞን። ከሰው ጋር የተላላከውን ጨምሮ ከ200 እስከ 300 ሺህ የሚጠጋ ገንዘብ ሰራሁ ይላል አህመድ። ከገንዘብ መክፈያ ማሽኖች በቀን ማውጣት የሚቻለው ገንዘብ የተገደበ ነው። ተማሪዎች ዩኒቨርሲቲ ውስጥ ያሉትን የተለያዩ የባንክ ገንዘብ ማሽኖች እየዞሩ ሲያዳርሷቸው አምሽተዋል። ተማሪውን ኤቲኤም ካርድ የሌለው የለም፣ የሌለውም እየተቀባበለ ነው ሲያወጣ የነበረው ብሏል አህመድ። ሰለሞን 15 ሺህ ብር ገደማም ከገንዘብ መክፈያ ማሽኖች አወጣ፣ ቀሪውን ደግሞ ወደ ሌላ ባንክ አዛወረ። በእኔ አካውንት ተሰርቶ ወደ ሌላኛው የእሱ ጓደኛ አካውንት ገባ። በዚህም ሰለሞንና ጓደኛው ከ100 ሺህ ብር በላይ በጋራ ወስደዋል። ጓደኛው በካሽ ያወጣውን 10 ሺህ ብር ስልክ ገዛበት። ሰለሞን በካሽ ያወጣውን 15 ሺህ ብር ስላላጠፋው ወደ ንግድ ባንክ ቅርንጫፍ ድረስ ሄዶ መልሷል። አህመድም ገንዘቡን ከጓደኛው ጋር ነበር የወሰደው። ጓደኛው የንግድ ባንክ ሂሳብ ስለሌለው አህመድ እየሰራ ለጓደኛው ይልካል። የተወሰነውንም በካሽ አውጥተዋል። በጥሬ ብር ካወጡት ውስጥ አብዛኛውን አጥፍተውታል። ያልገዙት ዕቃ፣ ያልተመገቡት ምግብ አልነበረም። ብሩ ዝም ብሎ ስለመጣ በማይሆን ነገር ነበር የጠፋው ይላል አህመድ። አሁን ግን ጭንቅ ሆኗል። እንደ ቢቢሲ ዘገባ በመጨረሻው ርዕሳችን ለኢሰመኮ አዲስ ኃላፊ ሊሾም ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ካሉት 5 ኮሚሽነሮች መካከል አንዷ በነበሩት የሴቶችና ህጻናት መብቶች ዘርፍ ኃላፊ ምትክ አዲስ ኮሚሽነር በአንድ ወር ጊዜ ውስጥ ሊሾም መሆኑ ተሰምቷል። ለተተኪ ኮሚሽነርነት እጩ የሚሆኑ ግለሰቦች ጥቆማ ከዛሬ ሚያዝያ 7 2016 ዓ.ም ጀምሮ ለተከታታይ 15 ቀናት እንደሚካሄድም ተገልጿል።
የእጩ ጥቆማ መጀመሩን ዛሬ ሰኞ ሚያዝያ 7 2016 ያስታወቀው ይህንኑ ሂደት እንዲያከናውን በሕዝብ ተወካዮች ምክር ቤት የተቋቋመው ኮሚቴ ነው። ሰባት አባላት ያሉበትን ይህን እጩ አቅራቢ ኮሚቴ በሰብሳቢነት የሚመሩት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ መሆናቸውን ኢትዮጵያ ኢንሳይደር ዘግቧል። በፌዴሪ ሕገ መንግስት በተሰጠው የሰብአዊ መብቶች ኮሚሽንን የማቋቋም ስልጣን የተሰጠው የሕዝብ ተወካዮች ምክር ቤት በተቋሙ ኮሚሽነርነት የሚያገለግሉ ግለሰቦችን የመሾም ኃላፊነት ተጥሎበታል። በ2012 ዓ.ም የተሻሻለው የተቋሙ ማቋቋሚያ አዋጅ መስሪያ ቤቱ የልዩ ልዩ የሰብአዊ መብቶች ዘርፍ ጉዳዮችን የሚመሩ ከአራት ያላነሱ ኮሚሽነሮች እንደሚኖሩት ይደነግጋል። አሁን በስራ ላይ ያሉት አምስት ኮሚሽነሮች ሹመት በተወካዮች ምክር ቤት የጸደቀው በሰኔ 2013 ዓ.ም ነበር። የሴቶችና ህጻናት መብቶች በኮሚሽነርነት እንዲመሩ በወቅቱ ተሹመው የነበሩት መስከረም ገስጥ ስራቸውን በገዛ ፈቃዳቸው የለቀቁት ለሁለት ዓመት ከመንፈቅ በኃላፊነት ካገለገሉ በኋላ መሆኑ ነው የተገለጸው። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።